ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? የአንዳፍታ ልዩ ጥንቅራችን ጀምሯል። በጥንቅራችን ሁለት ጉዳዮችን እናጋራችኋለን። አንደኛው ጉዳያችን ያቶ ሽመልስ ንግግር በተመለከተም የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን የሰጡትን ምላሽ ይመለከታል። በሌላ በኩል የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳም ትላንት ሰኞ በድርጅታቸው አማራሮች አዲስ አበባ ውስጥ ስለተሰጠው ጋዜጣዊ መግለጫ የሚያውቁት ነገር እንደሌለም ተናግሯል። ይህንንም በተመለከተም ሰፋ ያለ መረጃ ወደናንተ እናደርሳለን። አብራችሁን ቆዩ። አማራ ብልፅግና ፓርቲ በትላንትናው ዕለት ስብሰባ ተቀምጧል። ስብሰባው ዛሬ እንደሚጠናቀቅ ይጠበቃል። አቶ ሽመልስ አብዲሳም ኮራቶች በፊት የተናገሩት አወዛጋቢ ንግግር አፈትልቆቶም በማህበራዊ ሚዲያዎች በመሰራጨቱም ያነጋገረ ይገኛል። በርካቶችም ለውጡን በጥርጣሬ እንዲመረከቱ ታደርጓል። በተለይም ብልጽግና ፓርቲን በተመለከተም የፖለቲካ ፕሮግራሙን አቶ ሽመልስ አብዲሳ ሲያብራሩም የመተዳደሪያ ደንቡ የኦሮሞን ህዝብ ፍላጎትና ጥቅም እንዲመልስ ነው የተሰራው። ብልጽግናን ካሁን በኋላ የሚመራው ኦሮሞ መሆን አለበት፣ ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል የሚለው ንግግር ያዲግን አገዛዝ በብልጽግና ላይም የመድገም አዝማሚያ እንደተያዘም የሚጠቁም ሆኖ እንዲፈረጅ መንገድ ከፍቷል። የነኑ ጉዳይ በተመለከተም የአማራ ብልጽግና ፓርቲ ስብሰባ ዛሬ ሲጠናቀቅ ምን አይነት ውሳኔዎችን ያሳልፋል የሚለው እየተጠበቀ ነው። ኦቦሽ መልስ ስለ ብልጽግና ፓርቲ ሲናገሩ ቁማሩን አሸንፈናል ብሏል። ቁማር የተበላው የአማራ ብልጽግና ነው። ከዚህ አልፎም በአዲስ አበባ ከተማ ከጉጪ ሰውና አስገባለን ሲሉ ተደምጧል። አማርኛ ቋንቋ ሞቷልም ሲሉ ተናግሯል። የአማራን ህዝብ በአዲስ አበባ እጅግ ከፍተኛውን ቁጥር የያዘውን ኗሪ እወክላለሁ ብሎ የሚታገል ፓርቲም ከዚህ የተለየም ምን አጀንዳ አለው? የፓርቲ ባልደረባው በዚህ ደረጃ አብሮ የማያናኑር ዲስኩርስ ያሰሙስ በምን ሂሳብ ዝም ብሎ ያልፈዋል የሚለው ከአማራ ብልጽግና ፓርቲ እጅግ የሚጠበቅ ሲሆን አንዳችም አቋም ይዞ ካልወጣም ሰዎችም ፍጹም ነጥብ የሚጥሉበት ንግግሩ በተግባር ሲገለጥም ህዝቡን መከላከል የማይችሉ ተደርገው ሊወሰዱ እንደሚችሉ ስጋቶች ይታያሉ። የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን የአቶ ሽመልስ ንግግር በተመለከተም በኢሳት የዜና ፕሮግራም ተጠይቀው የሚከተለው ምላሽ ሰጥቷል። የአቶ ሽመልስ ንግግር የሰማሁት በትላንትናው ዕለት በባህር ዳር ያለው ነው። ናም ይህን ንግግር በሁለት መልክ ማየት ፈልጋለሁ። የለውጡን አነሳስና የለውጡን ሂደት ለውጡን የሚያይበት አጥያይ ትክክል አይደለም፣ ስተት ነው የሚል ሐሳብ አለኝ። ለውጡ የመጣው በሁሉም ፍላጎትና ተሳትፎም በተለይም ደግሞ በወቅቱ የኦዴድና የባአዴን አማራሮች ጥምረት እንዲሁም በኦሮሞና አማራ ህዝቦች ትግል በሌሎችም ብሔር ብሔረሰቦችና ህዝቦች ግፊት ነው። በአጠቃላይ በኢትዮጵያውያን ፍላጎት የኢትዮጵያን ጥያቄ ለመመለስ ከለውጡ በፊት የተነሱ አንኳር ጥያቄዎች ለውጡን የግድ ያሉት አንኳር ጥያቄዎች የሁላችንም ጥያቄዎች ስለነበሩ በሁሉም ረገድ ለውጡን የግድ ያሉት መገፋቶች ሁሉንም የገፉ ስለነበሩ ለሁሉም የምትመች ኢትዮጵያን ለመገንባት ቤተኛና አልፎያጅ የሌለባት ኢትዮጵያን ለመገንባት ፍታይነትን አኩልነትን አላማ ያደረገ ህብረ ብሔራዊ አንድነቷ የተጠበቀ ኢትዮጵያን ለመፍጠር በጋራ ትግል የተደረገ እንጂ ከየትኛውም ወገን በተናጠል ከፍተኛ ሚዛን የወሰደበት ትግል አልነበረም። እኩል ርብርብ የተደረገበት የሚናና የቦታ ልዩነት ካልሆነ በስተቀር በመናበብ የመጣ ለውጥ ነው። በኦሮሚያም የነበረው የትግል መነሻ ይኸው ነው፣ አንድነት ነው፣ አብሮነት ነው። ኦሮሚያም ደግሞ የበርካታ ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች መኖሪያ እንድትሆን ነው። እኩልነት የተረጋገጠባት እንድትሆን ነው። በባህሪውም እሳቸውም ሲገልጹት እንደነበረው አቃፊና ደጋፊ ነው በማለት በተደጋጋሚ ሲሉ እንደነበረው ይህንን በአንድነት የመኖርን አልፎ ተርፎም ኢትዮጵያን በአንድነት የመገንባትን ሐሳብ ያጠነጠነ ለውጥ ነው። ከዚህ ለውጥ የተቀዳው ለውጥ የወለደው የፓርቲያችንም ውህደት ይህንኑ ማዕከል ያደረገ ነው። የፓርቲያችንም መስመር የሚመራበት የመደመር አስተሳሰብ ሐሳቤ የሚነሳው ከአንድ ብሔር ከአንድ ማንነት ሳይሆን ከሰው ልጅ ነው። የሰው ልጅ ሁሉ እኩል ነው። ኢትዮጵያ ለሰው ልጆች ሁሉ እኩል የምትሆንበት አብረን የምናድግበትና የምንበለጽግበት አንዱ ባይተዋር ሌላኛው ቤተኛ የማይሆንበት ኢትዮጵያን መገንባት የሚል ሐሳብ ያነገበ ለውጥ ነው። ስለዚህ ከነዚህ መመዘኛዎች አኳያ ሳየው በርካታ ስህተቶች ያሉበት ሆኖ አግኝቻለሁ ብሏል። አቶ ንጉሱ ጥላሁን በሁለቱ ፓርቲዎች መካከል መሻከረን ሊፈጥር ይችላል፣ ሀገሪቷንም አደጋ ላይ ሊጥል ይችላል የሚል ነገር ይስማልና እንደዛ አይነት ነገር ሊኖር ይችላል ወይ በሚል ለቀረበላቸው ጥያቄም የሚከተለውን ብሏል። በመጀመሪያ ደረጃም ብልጽግና የሁለቱ ፓርቲዎች የሶስቱ ፓርቲዎች አይደለም። ብልጽግና የመላ ኢትዮጵያንና ብሔር ብሔረሰቦችን ያቀፈና ያሳተፈ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ
ሁሉም ብሔር ብሔረሰቦች ተናንትና ባይቷሮ ነው ተገፍቶ የነበሩ ብሔር ብሔረሰቦችም ነው። ስላጠቃላይ ሀገራዊ ኔታ سنነጋገርም የሁሉም ብሔር ብሔረሰቦች ነው። ኢትዮጵያን ለሁሉም የምትመች አድርገን የምንሰራት ሀገር ትሆናለች ስንል 86ቱን ብሔር ብሔረሰቦችን የሚመለከት ነው። በማንኛውም መልኩ ግን ከተረጋጋን ከሰከነን በማንኛውም ሂደት ስተት ይፈጸማል። ማንኛውም አካል ከስተቱ ሊማር ይችላል። ትግል ያደናል። የነን ሀገር የሚያደነው ትግል ነው። አመራሩ ይታገላል። አመራሩ ይታረማል። የሚሻሻለው ይሻሻላል። በመሆኑም ኢትዮጵያ ከያንዳንዳችን አመራሮች በላይ ስለሆኑ እኛ አመራሮች በመንሰራው ስተት ህዝብና ሀገር አይፈርስም። የህዝብ ግጭትም አይፈጠርም። ግን ደግሞ ይህን ዝም ብሎ መናገር ሳይሆን ማስተዋል መረጋጋት ከስተት መማር ይተበቃል ብሏል። የጠቅላይ ሚኒስትር ቢሮ ፕሬስ ሴክሬታሪያት ኃላፊም አቶ ንጉሱ ጥላሁን የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳም ትላንት ሰኞ በድርጅታቸው አመራሮች አዲስ አበባ ውስጥ ስለተሰጠው ጋዜጣዊ መግለጫ የሚያውቁት ነገር እንደሌለም ተናገሩ። ቢቢሲ እንደዘገበው አቶ ዳውድ ስለመግለጫው አላውቅም አጀንዳውም አላማውም ምን እንደሆነ አይገባኝም ሲሉ እንደ ግንባሩ ሊቀመንበርነታቸው ምንም እንደማያውቁ ገልጸዋል። በግንባሩ ስም በወቅታዊ ጉዳዮች ላይ መግለጫ የሰጡት ከፍተኛ አመራሮች ምክትል ሊቀመንበር አቶ አራርሳ ቢቂላም፣ አቶ ቶሌራ ደባም፣ አቶ ቀጀላ መርዳሳም በጋራ ሆነው ሲሆን ኦነግን የተመለከቱ ጉዳዮች ላይ ማብራሪያ ሰጥቷል። አመራሮቹ እንዳሉት ግንባሩ በሰላማዊ መንገድ ለመታገል ቢወስንም አመራሮቹና አባላትን በማሰር እንዲሁም ስሙን የማጠልሸት ዘመቻ እየተካሄደበት መሆኑን ጠቅሰው በተጨማሪም በመቶዎች የሚቆጠሩ አባላቱም እንደታሰሩበትም አመልክቷል። ከሁለት ሳምንት በፊት የግንባሩ ሊቀመንበር አቶ ዳውድ ለደህንነታቸው ሲባል በጸጥታይሎች ከቤታቸው እንዳይወጡ በተደረገበት ጊዜ ሌሎች ከፍተኛ አመራሮች በጽፈት ቤቱም ስብሰባ ማካሄዳቸውን በተመለከተም የሚያውቁት ነገር እንደሌለም ለቢቢሲ መናገራቸው የሚታወስ ነው። ይህንንም በተመለከተም የኦነግ የህግና የቁጥጥር ኮሚቴ የማጣራት ስራ እንዲያከናውን እንደሚደረግ አቶ ዳውድ ኢብሳ ተናግረው ቀደም ያለው ስብሰባ ጉዳይ እስኪጣራ ድረስ መግለጫ መስጠት መከልከሉና የአሁኑም ጋዜጣዊ ጉባኤ ከዚህ ጋር የተቃረነ መሆኑን ጠቅሰዋል። የተደረገው ስብሰባ በጣም የተምታታ ስለሆነ የግና የቁጥጥር ኮሚቴው እስከሚያጣራ ምንም አይነት መግለጫ እንዳይሰጥ ተብሎ አቁሟል። እነሱም ምን መግለጫ እንደሚሰጥ አናውቅም ብለው መልሰውኛል። የማምታታት ስራም እየተሰራ ነው ሲሉ አቶ ዳውድ ሁኔታውን ገልጿል። የኦሮሞ ነጻነት ግንባር ኦነግ ለሁለት ተከፍሏል በሚል በስፋት እየተነገረ ስላለው ጉዳይ በተመለከተም ሊቀመንበሩ ግንባሩን ለማዳከም አሁን ባለው የፖለቲካ ሁኔታም የኦሮሞ ነጻነት ግንባር ኢላማ ውስጥ ነው ብለዋል። መንግስት በራሱ የዲሞክራሲ ሂደት በሰላም መንቀሳቀስ ሲያቀተውና ተፎካካሪ ፓርቲ ሲበረታበት በገንዘብም ይሁን በማስፈራራትም በፖለቲካ ፓርቲዎች ላይ ጣልቃ ይገባል ሲሉ ሊቀመንበሩ አስረድቷል። ከዚህ ቀደምም መሰል ጣልቃ ገብነት በግንባራቸው ላይ ሲሞከር እንደነበር የተናገሩት አቶ ዳውድ ይሄ አሁንም የማይደረግበት ምክንያት የለም ብዙ ገንዘብ ነው የሚረጨው ሲሉም ጥረቱ በገንዘብ ጭምር የሚደገፍ መሆኑን ገልጸዋል። ከሳምንት በፊት ከቤታቸው እንዳይወጡ የተደረጉትም በዚሁ ምክንያት እንደሆነ ገልጸው ስልኬን ያፈኑትም የዚህ ኦፕሬሽን ተልኮ አካል ነው ሲሉም እየደረሰብን ነው ያሉትን ጫና ተናግሯል። ቀደም ሲል በግንባሩ ጽፈት ቤት ያለ ሊቀመንበሩ የተካሄደውን ስብሰባ ተከትሎ የሚቃረኑ አስተያየቶች የተሰነዘሩ ሲሆን የስብሰባው ተሳታፊዎች ጉዳዩን አቶ ዳውድ እንደሚያውቁት ቢናገሩም እሳቸው ግን የሚያውቁት ነገር እንዳልነበር ለቢቢሲ ተናግሯል። ሰኞለት በአዲስ አበባ ሂልተን ሆቴል ውስጥ የተሰጠውን መግለጫ በሚመለከትም የኦሮሞ ነጻነት ግንባር ሊቀመንበር የሚያውቁት ነገር እንደሌለና በተለያዩ መንገዶች ጫና እየገጠማቸው መሆኑን ለቢቢሲ ገልጿል። አቶ ዳውድ ኢብሳ ከቤታቸው መውጣት ባልቻሉባቸው ጊዜያት የተካሄደውን የግንባሩን አመራሮች ስብሰባ ተከትሎ አዲስ ሊቀመንበር ስለመረጡና ድርጅቱ ለሁለት ስለመከፈሉ ወሬዎች ሲናፈሱ ቢቆዩም ሁሉም አመራሮች እነዚህን ወሬዎች ሲያስተባብሉ ቆይቷል። ኦነግ ለኦሮሞ ህዝብ መብት ከሚታገሉ ድርጅቶች ቀዳሚው ሲሆን በተለያዩ ጊዜያት ከግንባሩ ራሳቸውን የለዩ አባላቱም በኦሮሞ ስም የተለያዩ ድርጅቶችን በማቋቋም ሲንቀሳቀሱ ቆይቷል። አሁን በአቶ ዳውድ ኢብሳ ሊቀመንበርነት የሚመራው ግንባር ከሌሎቹ የኢትዮጵያ የፖለቲካ ቡድኖች ጋር በህገወጥነት ተፈርጆ ለበርካታ አመታት መቀመጫውን አስመራ ውስጥ አድርጎ የትጥቅ ትግል ስልትን ሲያራምድ ቆይቷል። በቅርቡ በኢትዮጵያ ፖለቲካ ውስጥ ለውጥ ከተካሄደ በኋላ ኦነግና ሌሎች የፖለቲካ ቡድኖች ከሀገሪቱም የሽብር ዝርዝር ውስጥ እንዲወጡ ተደርጎ ወደ ሀገር ቤት ተመልሶ በሰላማዊ የፖለቲካ መድረክ በመሳተፍ ላይ ይገኛል። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ